ጤና ይስጥልን ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ ዩቲዩብ ቻናል ታዲያ በዚህ ቻናል ላገኘው አልችልም የኔን ጉዳይ አይዳሰስም የሚባሉ ነገሮች አሉ በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ ጤና አዲስ እንግዳ ጤና አዲስ ህይወት አድን ጤና አዲስ ልዩ ልዩና ልዩ ልዩ የጤና ቲፕሶችን ይዞላችሁ ወደ እናንተ መጥቷል ታዲያ ቻናሉን ሰብስክራይብ ላይክ ሼር በማድረግ አብሮነታችሁ አይለን ጤና ይስጥልን ቃር የምንለው ወይም በህክምና አጠራሩ ሄርትበር በመባል የሚታወቀው የህመም አይነት ሲሆን አብዛኞቻችን የሚያጠቃና እጅግ የተለመደ ችግር ነው። በደረት አካባቢ የማቃጠል ስሜት መሰማት በአብዛኛው ከምግብ በኋላና እንቅልፍ ስንተኛ የሚብስ ነው። ይህም የሚከሰተው የጨጓራ ውስጥ አሲድ ወደ ላይኛው የምግብ አስተላላፊ ቱቦ ሲገባ ነው። ለቃር ተጋላጭነት የሚጨምሩ ሁኔታዎች፣ ቅመም የበዛባቸው ምግቦችን መመገብ፣ ሽንኩርት ሲትረስ ያላቸው ምግቦችን መመገብ፣ ቅባት የበዛባቸው ምግቦች፣ ጣፋጭ ምግቦች፣ የአልኮል መጠጦችን መውሰድ፣ ካፊያን ያላቸው መጠጦችን መውሰድ፣ ከጥጋብ በላይ መመገብ፣ ከመጠን ያለፈ ውፍረት፣ ነፍሰ ጡርነት ናቸው። ቃር በአብዛኛው አመጋገብን በማስተካከልና ቀስቃሽ ሁኔታዎችን በማስወገድ የሚድን ሲሆን ከፍተኛ የሆነ የደረት ማቃጠል፣ ውጋት፣ መጨምደድ ስሜትና ወደ ትከሻ የሚሰራጭ የህመም ስሜት ከትንፋሽ ማጠር ጋር ከተከሰተ በአፋጣኝ ሐኪም ማማከር ተገቢ ነው። ምክንያቱም የድንገተኛ ልብ ህመም ምልክት ሊሆን ይችላል። ከዚህ በተጨማሪ በሳምንት ውስጥ ከሁለት ጊዜ በላይ የሚያቀርብ ከሆነ፣ ለመዋጥ የሚቸግሩ ከሆነ፣ ማቅለሽለሽና ማስመለስ ካለዎት፣ የምግብ ፍላጎት በማጣት ወይም ለመመገብ በመቸገር ምክንያት የሰውነት ክብደቶ ከቀነሰ ሐኪሙን ማማከር ይኖርብዎታል። ቃርን ለማስታገስ መደረግ ያለባቸው የአኗኗር ዘይቤ ለውጦች፣ የሰውነት ክብደቶን ማስተካከል፣ ቃርን የሚያስነሱ ምግቦችን አለመመገብ፣ የአልኮል መጠጦችን አለመውሰድ፣ ሲጋራን አለማጤስ፣ በመኝታ ጊዜ ጭንቅላቶን ከፍ ባለ ትራስ ላይ ማሳረፍ ናቸው። በጨጓሮ ውስጥ የሚመነጨውን ከመጠን በላይ አሲድ ሃይፐራሲዲቲ በቀላሉ በማስወገድ የቃር ችግሮን በእነዚህ ምክሮች አስወግዱ። ምግብን እንዲፈጭ የሚያደርግ ከጨጓራ የሚመነጭ ፈሳሽ ጋስትሪክ ጁስ ይባላል። የሚያመነጨው አሲድ ማለትም ሃይድሮክሎሪክ አሲድ የበዛ እንደሆነ ሃይፐራሲዲቲ ተብሎ ይታወቃል። ይህ ነው በጨጓራ ላይ ቁስል የሚያስከትለው። ከመጠን በላይ አሲድ በጨጓራችን ውስጥ መከሰቱን የሚያሳብቁ ምልክቶች፣ አንደኛ የሚያቃጠል የህመም ስሜት ከጨጓራ ተነስቶ እስከ ደረት አልፎ ጉሮሮ ጋር የሚደርስ ቃር፣ ሁለተኛ መራራ አሲድ ወደ ጉሮሮ ወይም አፍ መድረስ፣ ሶስተኛ ሆድ መነፋት፣ አራተኛ ደም ወይም ጥቁር ነገር የቀላቀለ አይነ ምድር፣ አምስተኛ ደም የተቀላቀለ ትውኪያ፣ ስድስተኛ ማጋሳት፣ ሰባተኛ ምግብ ያለመፍጨት ችግር፣ ስምንተኛ ስቅታ፣ ዘጠነኛ ማቅለሽለሽ፣ አስረኛ ያለምንም ምክንያት ክብደት መቀነስ፣ 11ኛ ደረቅ ወይም ፉጨት ያለው ሳል ወይም ዘላቂ የጉሮሮ ቁስለት፣ 12ኛ የጆሮ ህመም። ከመጠን በላይ አሲድ በጨጓራችን ውስጥ እንዲከሰት የሚያደርጉ አባባሽ ምክንያቶች፣ አንደኛ ብዙ ምግብ መመገብ ወይም ከተመገቡ በኋላ ወዲያውኑ ጋደም ማለት፣ ሁለተኛ ከልክ ያለፈ የሰውነት ክብደት፣ ሶስተኛ ከባድ ምግብ ተመግበው በጀርባ መተኛት ወይም ወዲያውኑ አጎንብሰው ስራዎችን መስራት፣ አራተኛ በምኝታ ጊዜ ምግብ መመገብ፣ አምስተኛ ውጥረት፣ ስድስተኛ አሲድ ያላቸውና ብርቱካንና ሎሚ ፍራፍሬዎችን መመገብ። ከዚህ በተጨማሪ ቲማቲም፣ ቸኮሌት፣ ነጭና ቀይ ሽንኩርት ወይም ቅመም ያለባቸውን ምግቦች መመገብ፣ የአልኮል የለስላሳ ካፊያን ያለባቸውን ቡናና ሻይ ምግቦችን መመገብ፣ ስምንተኛ ሲጋራ ማጨስ፣ ዘጠነኛ ነፍሰ ጡር መሆን፣ አስረኛ አንዳንድ መድኃኒቶች እንደ አስፕሪን፣ አይቢ ፕሮፍን፣ አንዳንድ የጡንቻ ማፍታቻ ወይም የደም ግፊት መድኃኒቶችን መውሰድ። መፍትሄዎቹስ ምንድን ናቸው? አንደኛ ቅመም የገባበትና ማጣፈጫ ያለበትን ወይም የተጠበሰ ምግብ አይብሉ። ሁለተኛ አልኮል መጠጦችን ያስወግዱ። ሶስተኛ ወተት፣ ክሬም፣ ቅቤ ይመገቡ። አራተኛ ሙዝ፣ ማንጎ፣ ሐብሐብና ቴምር ያዘውትሩ። አምስተኛ ምግቡን ቶሎ ቶሎ አይመገቡ፣ በደንብ አኝከው ይዋጡ። ስድስተኛ በቀን ቢያንስ 8 ብርጭቆ ውሃ ይጠጡ።
ሰባተኛ ጣፋጭ ቆምጣጣና ካፊኖ ዱቄት የተዘጋጀ ምግቦችን አይመገቡ። ስምንተኛ ጧት ፍራፍሬ ምሳ የተቀላቀለ አትክልት መብላት ያሻል። ከምግብ በፊት ሁልጊዜ አንድ ኩባያ አጥሚት ይጠጡ። 9 በእግር መሄድ ያዘውትሩ። 10 በተቻለ መጠን ደስተኛ ይሁኑ። 11ኛ ያለ ሐኪም ትዕዛዝ ጸረ አሲድ መድኃኒት በመግዛት በመድኃኒት ባለሙያ ምክር ይውሰዱ። መልካም ልምምድ፣ መልካም የጤና ጊዜ ይሁንልዎ። ጤና ይስጥልን። ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ ዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም የኔን ጉዳይ አይዳሰስም የሚባሉ ነገሮች አሉ። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩና ልዩ ልዩ የጤና ቲፕሶችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን ሰብስክራይብ፣ ላይክ፣ ሼር በማድረግ አብሮነታችሁ አይለን። ጤና ይስጥልን።